በማገለግልበት ቤተክርስቲያን አንድ ጊዜ ጉባኤው በጣም በተቀጣጠለ መንፈስና በእግዚአብሔር መገኘት ያመልክ ነበርና በዛ ጊዜ በጣም ታዋቂ ነበር። አንድ መዝሙር ነበር፣ ደስ ብሎናል በቤት አምሮብናል በቤት በቃ በጣም የለዋወጥን ነው የምንዘምረው እና ተውበናል በቤት ያን በቃ ያምልኮ መሪዎቹ ያዘምራሉና አንድ ዲያቆን ሰው አስተናጋጅ ሰው ነበር ያው ከውጪ አንድ ሽማግሌኛ አምሮብናል በቤት ስንል ያያሉ ይሰማሉና በኋላ ምን አሉ ሽማግሌው ለምን አይመርብህ አርብና ሮብ እየበላህ አርብና ሮብ ስለበላን ሳይሆን ጌታ ስላለን የተዋበ እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ በጣም አድርጌ ነው የማመሰግነው። ከእናንተ ጋር በእውነት ነው የምለው በፍቅር ወድቄያለሁ። እግዚአብሔር ስሙ ይባረክ። እንዲህ አይባልም ማለት ነው ይባላል። በጣም ነው የወደድኳችሁ። እግዚአብሔርን አመሰግናለሁ። ይሄ የፊሊያ ፍቅር አይደለም፣ የወንድና የሴት ፍቅር አይደለም፣ የቤተሰብ ፍቅር አይደለም፣ የአጋፔ ፍቅር ነው እና በእውነት እግዚአብሔርን ስለናንተ አመሰግናለሁ። እግዚአብሔር ዲቫይን የሆነ መለኮታዊ የሆነ ግንኙነት የሰጠን ይመስለኛል። ከኔ ታናናሾች ከሆኑት ከቤቲና ከራባይ በካሻ ጋር አብረን እንደዚህ ደግሞ ተቀምጠን ስናገለግል ብዙ ነገሮች አብረን እናወራለን። ሻይ ስንጠጣ፣ ቡና ስንጠጣ፣ ምሳ ስንበላ እናወራለን። እናወራው ትልቁ ነገር የእግዚአብሔርን ታላቅ ፍቅር በሕይወታችን ያደረገውን መልካምነት እሱን እያስብን ነው የምንነጋገረውና እግዚአብሔር ለዘመናት ስሙ የተባረከ መቀባበልን፣ መከባበርን እንደገናም ደግሞ በአንድ መንፈስ ሆኖ አብሮ ማገልገልን በመካከላችን ያደረገው እርሱ ነው። እርሱ ክብር ይገባዋል እና የጀመርኩትን ነው የምቀጥለው። ሌላ ነገር መናገር ይቻላል፣ ግን በቃ በተጀመረው መቀጠሉ ጥሩ ነው ብዬ አምናለሁ። በዚህ ከሰዓት በኋላ ወንድሜ ራባይ መካሻ ያገለግለናል። እግዚአብሔር በልቡ ያስቀመጠውን መልእክት ያስተላልፍልናል፣ ይጸልይልናል። የእሱን ደግሞ ጸጋ አብረን እንካፈላለን። እኔ ደግሞ የጀመርኩትን ትምህርት ጨርሳለሁ እና የጀመርነው ርዕስ ዘመኑን እወቁ የሚል ነው። ሮሜ ምዕራፍ 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ የሚል ነው እና ዓርብ ዕለት ነው የጀመርኩት። በዓለማችን ላይ ያለውን አጠቃላይ ነገር ላሳያችሁ ነው የሞከርኩት፣ ዘመናችን ምን እንደሚመስል። እንደገና ደግሞ ትላንትና በነበረን ክፍለ ጊዜ ላይ የዘመናችን ቤተክርስቲያን ደግሞ ምን እንደምትመስል ነበር ያየነው። የሚያስጠነቅቁ የማንቂያ ደውል ያለባቸው ሐሳቦችን ያስተላለፍኩት ዝም ብለን እንዳንሄድ እያስተዋልን እንድንራመድ፣ ምክንያቱም በዘመን መጨረሻ ላይ ስላለ ይህንን ነው ያየነው። ዛሬ የመጨረሻውን ነጥብ ነው ማካፍለው። ዛሬ የማተኩረው ወደፊት ያለውን ዘመን እንድናይ በሚያሳስብ መልኩ ነው የምንመለከተው። ቀጣይ ዘመናችን ምን ይመስላል የሚል ነው። ያለምንም ጥያቄ ያለምንም ጥርጥር አንድ ነገር ሁላችንም እናውቃለን። ቀጣይ ዘመን የኢየሱስ ዘመን ነው። አሜን። ምንም ጥያቄ የለው። እሱን በደንብ ነው የምንመለከተው ማለት ነው። መጽሐፍ ቅዱስ ከያዛችሁ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ድረስ ያለውን ክፍል አነባለሁ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18። ዛሬ ብዙዎቻችሁ መጽሐፍ ቅዱስ ይዛችሁ ማስታወሻ ደብተር ይዛችሁ በደንብ ነው የመጣችሁት እና ከሴልፍ ሆናችሁ ስለማታዩ እግዚአብሔር ይባርካችሁ። አያያችሁ ያላችሁንም ይባርካችሁ። እናንተ ግድ የለም። ዋናው መሰረታዊ ነገር ሁልጊዜ መጽሐፍ ቅዱሳችንን ይዘን እንድንመጣ ለማደፋፈር ነው ይሄንን የምለው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ
አስቀድመው ይነሳሉ አሜን ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን ባየር ለመቀበል ከእነርሱ ጋር በደመና እንነጠቃለን አሜን እንዲሁም ሁሉ ጊዜ ከጌታ ጋር እንሆናለን አሜን ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ አሜን ኢየሱስ ይመጣል አሜን ባለፈው እንደነገርኳችሁ ማራናታ ማለት ኢየሱስ ይመጣል ማለት አይደለም ማራናታ የግሪክ ቋንቋ ነው ማራናታ ማለት አሜን ጌታ ኢየሱስ ሆይ ቶሎና ማለት ቤቲ ስትዘምርልን ነበር አይደለም ናፍቆቴ በቃ ቶሎና ማለቴ ነው አሜን የናፈቀ ሰው እንደዛ ነው የሚለው ገና ጮኛ ስትይዙ ወንዶችም ሆናችሁ ሴቶች ሆናችሁ በጣም የምትናፍቁት የወደዳችሁትን ሰው ፊት ማየት አይደለም ያጓጓል በጣም እሱን ማየት እሷን ማየት በጣም ድሮ ሴልፎን ባልነበረበት ጊዜ ከኢትዮጵያ የመጡ እዚህ አሜሪካን ሀገር የሚኖሩ ሰዎች ገንዘባቸውን የሚጨርሱት ለጮኞቻቸው በሚደውሉት የስልክ ጥሪ ነው ይባላል በቃ በጣም ከመናፈቃቸው የተነሳ ገንዘባቸውን ሁሉ እሱ ላይ ነበር የሚያወሩት አሁን ቫይበር አለ ዋትስአፕ አለ ኢሞ አለ ምን አለ ችግር የለም በየደቂቃው መገናኘት ከፈለጋችሁ ትገናኛላችሁ ስለዚህ ማራናታ እኔ ከፍ ባለ ድምፅ እንድትናገሩ ፈልጋለሁ አሜን ጌታ ኢየሱስ ሆይ ቶሎና ከልባችሁ አሜን ምንም የሚቀርብን ነገር የለም በዚህ ምድር ላይ ምንም ነገር ስለዚህ አሜን ጌታ ኢየሱስ ሆይ ቶሎና ስለ እናንተ ማራናታ ትላላችሁ ሁለት እጅ ከፍ ይበል ሁለት እጅ በደንብ ማራናታ አሜን ጌታ ኢየሱስ ሆይ ቶሎና ኢየሱስ ይመጣል የልባችን ወዳጅ ለዘላለም የሚያሳርፈን ጌታ ኢየሱስ ስቃይ የለም መከራ የለም ሐዘን የለም ቢል የለም ምንም የለም ክብር ለኢየሱስ ይሁን እንጸልያለን አባት እግዚአብሔር እናመሰግንሃለን ዛሬ ደግሞ በፊትህ እንድንሆን የዘላለም የሕይወት ቃልን እንድንሰማ እግዚአብሔር ሆይ ልብን በሚያሳርፍና በሚያጽናና ቃልህ እንድንሞላ እችን ቀን ወደህ ፈቅደህና ቀድሰህ ስለሰጠህን ክብር ለስምህ ይሁን እግዚአብሔር ሆይ በዚህ ሰዓት እለምንሃለሁ ቃልህን ባርክልን ነፍስ መንፈስ ስጋችን ሁሉ ያንተን መምጣት ይናፍቅ በኢየሱስ ክርስቶስ ስም አሜን አሜን የነገው ዓለም ምን ትመስል ይሆን የሚለው ጥያቄ የሰው ሁሉ ጥያቄ ነው ምን ትመስላለች ዓለም ነገር በጣም አንገብጋቢ በጣም አሳሳቢ ሆኖባቸዋል የዓለም መሪዎች ሳይንቲስቶች ፈላስፋዎች ምን ትመስላለች ዓለም የሚለው ጥያቄ 1999 ዓመተ ምህረት እዚህ ሀገር ነበርኩና 2000 ዓመተ ምህረት ሊገባ ሲል ዛሬ 18 ዓመት አካባቢ ማለት ነው ይሄ ምድር ህዝቡ ሁሉ ተጨንቆ ነበር ስንቶች እንደነበራችሁ በዛ ጊዜ አላስታውስም Y2K የሚባል ነገር የነበራችሁ ታስታውሳላችሁ year 2000 ማለት እና በቃ 2000 ዓመተ ምህረት ሲገባ የኮምፒውተሩ ሲስተም ስለሚቀየር ምን ትመስል ይሆን ዓለም የሚለው ነገር በጣም አስጨንቋቸው ሁሉም ወደ ስቶር ወደ ሱፐርማርኬት እየሄዱ ጎተራ ሰብስበው ገንዘባቸውን ሀብታቸውን የሚበላው ነገር ሁሉ እዛ ያስገቡ ነበር በጣም ከመፍራታቸው የተነሳ ደግሞ ፍርሃትን በተመለከተ አሜሪካኖችን የሚያክል የለም እኛ ከሶስተኛው ዓለም ሀገር የመጣ ሰዎች ችግሩን ጠንቅቀን ስለምናቅ መከራውንም ረሃቡንም ስለምናቅ ምንም አንፈራም እነሱ ግን አንድ ነገር ኮሽ ሲል እንደ ጉድ ነው የሚደነግጡት ያሳረፈን ጌታ ስለሆነ የጌታ ስም ይባረክ እና ያ Y2K በሚገርም ሁኔታ አለፈ ትንሽ መረጋጋት ያዙ አስታውሳለሁ ከዛ በኋላ 2001 ነው 2002 ላይ ይመስለኛል የ9/11 ነገር ሲነሳ ከዛ በኋላ ደግሞ በቃ ዓለም ልትገለባበት ነው ያለ ሁኔታ ሊቀየር ነው ብለው በከፍተኛ ጭንቀት ውስጥ ገቡ እነዛ አረቦች ኒውዮርክ የሚገኙትን ሁለት ህንጻዎች ከደረመሱ በኋላ አሜሪካኖች በሙሉ ቤተክርስቲያንን ሞሉ በዛ ጊዜ ቁጥሩ ጨመረ ወደ ቤተክርስቲያን ሰው የመጣው ከመከራ ለማምለጥ ነው ከችግር ለማምለጥ ነው ምጽአት መጣ ብሎ ነው አንድነት ልነግራችሁ የሚችለው ኢየሱስ ክርስቶስ የሚመጣው በሰው ቀመር አይደለም
በሰው ሂሳብ አይደለም በሰው ካልኩሌሽን አይደለም የራሱ ጊዜ አለ ቀኒቱንና ሰዓቲቱን አታውቁምና የተባለው እንግዲህ ምን ሆኑ ንቁ ነው የተባለው ሌባ በምን ሰዓት እንደሚመጣ አናውቅ ተዘጋጁ ብሎ አዋጅ ነግሮ አይደለም የሚመጣው ድንገት ነው የሚመጣው የክርስቶስ ኢየሱስ መምጣትን ድንገት ነው የሚሆነው ኢየሱስ ይመጣል ይሄ ምንም ጥያቄ የለው ቀጣይ የዘመናችን መሪ ቁንጮ መሪ አሜሪካ አይደለችም ራሽያ አይደለችም ማንም አይደለም የናዝሬቱ ኢየሱስ ነው አሜን ይሄ እውነት ነው አሜን ስለዚህ ዛሬ ሰፊ በሆነው በዚህ ርዕስ ውስጥ ገብቼ መዳከር አልችልም አንድ ነገር ብቻ ነው ማንሳት የምፈልገው ለምን ይመጣል የሚለውን ጥያቄ ብቻ ነው መመለስ የምችል ምክንያቱም ሁሉን ነገር ከገባውበት አልጨርሰው ረጅም ሰዓት ረጅም ጊዜ የሚፈጅ ነው ስካቶሎጂ ተብሎ የሚጠራው የትምህርት አይነት የክርስቶስ ኢየሱስ ዳግመኛ የመምጣቱ ሁኔታ የሚያሳየው ነገር በጣም ሰፊ ርዕስ ግን ዛሬ ለምን ይመጣል የሚል ጥያቄ በመመለስ 5 መሰረታዊ ነጥቦችን ብቻ ላካፍላችሁ እፈልጋለሁ ለምን ይመጣል አንደኛና የመጀመሪያው ነጥብ የብሉይ ኪዳን ተስፋዎች ይፈጸሙ ዘንድ ኢየሱስ ይመጣል በብሉይ ኪዳን ስለ ክርስቶስ ኢየሱስ ዳግመኛ መምጣት በብዙ ስፍራዎች ተጠቅሷል በብዙ ስፍራዎች የክርስቶስ መምጣት የአዲስ ኪዳን መልእክት አይደለም የክርስቶስ መምጣት የብሉይ ኪዳን መልእክት ነው ብዙ የመጽሐፍ ቅዱስ ክፍሎች የተጠቀሱ ቢኖሩ አንዱ ብቻ ላንብብላችሁ ምክንያቱም ሁሉን ማንበብ ስለማንችል ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 እስከ 4 ላይ የሚገኙትን 3 ቁጥሮች ብቻ አብረን እንመለከታለን ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 እስከ 4 ድረስ ያለውን ክፍል አነባለሁ ከኔ ጋር ክፈቱና አብረን እናነባለን እንደዚህ ይላል በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ከኮረብቶችም በላይ ከፍ ከፍ ይላል አሕዛብም ሁሉ ወደ እርሱ ይሰበሰባል ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ እርሱም መንገዱን ያስተምረናል በጎዳናውም እንሄዳለን ይላል በአሕዛብም መካከል ይፈርዳል በብዙ አሕዛብም ላይ ይበይናል ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ ሕዝብም በሕዝብ ላይ ሰይፍ አያነሳ ሰልፍም ከእንግዲህ ወዲህ አይማሩም ይላል እግዚአብሔር ስለ ቃሉ የተባረከ ይሁን በዘመኑ ፍጻሜ ነው የሚለው በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ምን ሆኖ ይቆማል ጸንቶ ነው የሚለው ጸንቶ ይቆማል ያ በተራሮች ራስ ላይ ጸንቶ የሚቆመው መንግስት የሚያፈርሰው የለም የሚንደው የለም የሚያናውጠው የለም ለዘላለም ጸንቶ ይቆማል አሜን ይሄ ጥቅስ ምን ያህል እውነት እንደሆነ የሚያረጋግጥልን ትንቢተ ዳንኤል ምዕራፍ 2 ላይ ያለው ታሪክ ነው ትንቢተ ዳንኤል ምዕራፍ 2 ላይ ሄዳችሁ ስትመለከቱ በዚያን ዘመን ንጉስ የነበረው ናቡከደነጾር ህልም ያልማል ህልሙን እንዲፈቱለት የአገሩን አስማተኞች ጠንቋዮች ይሰበስባል ያየውን ህልም እሱ ራሱ ረስቶታል ህልሙንም ይፈልጋል ሰዎች እንዲነግሩት ትርጉሙንም እንዲነግሩት ይፈልጋል የሚነግረው ማንም አልነበረም ተፈለገ አልተገኘም የተገኘው የእግዚአብሔር ሰው ነብዩ ዳንኤል ብቻ ነበር እሱ ተፈልጎ ተገኘ እና እንድታስታውቁ ተብሎ አስማተኞች መተተኞች ደብተራዎች ተሰበሰቡ ማንም የናቡከደነጾርን መፍታት ስላልቻለ ናቡከደነጾር ተናዶ አዋቂ የተባሉትን ጠቢባን የተባሉትን ሊገድል ተነሳ ዳንኤል ይህንን ሰማ
ማን ያውቃል? የሰማይ አምላክ እግዚአብሔር እርሱ ራእይን የሚገልጥ ህልምን የሚገልጥ በሰማይ አለ። እሱ ሊገልጥልኝ ይችላልና የንጉሱ ትእዛዝ ይዘግይ አለው ለአርዮክ። ዳንኤል በእግዚአብሔር ፊት ወደቀ። ጌታ ሆይ አንተ የዘመናት አምላክ ነህ፣ ህልም ራእይን የምትፈታ አንተ ነህ፣ እባክህ ግለጥልኝ ብሎ ጸለየ። እግዚአብሔር አምላክ ለዳንኤል ገለጠለት። ከዛ በኋላ በንጉሱ ፊት ቀረበ። በንጉሱ ፊት ከቀረበ በኋላ እንደዚህ አለው፣ ህልምን የሚፈታ ራእይን የሚገልጥ በሰማይ ያለ ልዑል እርሱ ይባረክ አለ። እኔ አይደለም የምነግርህ፣ ይህንን ህልም የገለጠልኝ እግዚአብሔር ነው። አንተ ንጉሱ የተመለከትከው አንድ የቆመ ምስል ነው አለው። እሱ እኮ ያየውን ነገር ረስቶታል። የተመለከትከው ምስል ደግሞ ራሱ ወርቅ ነው። አንገቱ አካባቢ እና ደረቱ አካባቢ ብር ነው። ከዛ በኋላ ሆዱ አካባቢ ደግሞ ጭኑ አካባቢ ነሐስ ነው። ከዛ በኋላ ብረት ነው። እግሮቹ ደግሞ ብረት ከሸክላ ጋር አንድ ላይ የተደባለቀ የሚመስል ግን ያልተደባለቀ ያንን ምስል ነው ያየው አለ። አፉን ከፍቶ ነው ያደምጠው የነበረው ንጉሱ ናቡከደነፆር። ህልሙ ብቻ አይደለም የምነግር፣ ፍቺውንም ደግሞ አስታውቃለሁ፣ የሰማይ አምላክ ገልጦልኛል አለ። አሜን። ራሱ አንተ የባቢሎን መንግስት ነህ፣ አንተ ናቡከደነፆር ነህ አለው። ካንተ በኋላ ሌላ መንግስት ይነሳል። ብር የተመሰለው ያ መንግስት ነው። ከብር በኋላ የተመሰለ የነሐስ መንግስት፣ ከዛ በብረት የተመሰለ ሌላ መንግስት ይመጣል። ከዛ በኋላ ብረት ከሸክላ ጋር እንደማይደባለቅ የሚመስል መንግስት ይመጣል አለው። ናቡከደነፆር ከረመ። ታውቃላችሁ መጽሐፍ ቅዱስ ብቻ አይደለም የሚናገረው፣ የዓለም ታሪክም ያረጋግጣል። አንድ ወቅት ባቢሎን የምትባል አገር ዓለምን ቀጥቅጣ ትገዛ ነበር። ባቢሎን የተባለችው መንግስት ካለፈች በኋላ የባቢሎንን መንግስት ገልብጦ ዓለምን መቆጣጠር የጀመረው የሜዶን እና የፋርስ መንግስት አንድ ላይ ተቀናጅተው ነው። በኋላ ሜዶንና ፋርስ ተጣሉና ፋርስ ብቻዋን ዓለምን መገዛት መቆጣጠር ጀመረች። ባቢሎን የተባለችው አገር ዛሬ የለችም። ባቢሎን በተባለችው አገር ያለችው አገር ዛሬ ኢራቅ የምትባለው አገር ናት። ዛሬ ፋርስ የምትባል አገር የለችም። ፋርሲ የሚባል ቋንቋ ግን የሚናገሩት ሰዎች የኢራን ሰዎች ናቸው። በመካከለኛው ምስራቅ ነበር በዛን ዘመን ዓለምን ይገዙ ይቆጣጠሩ የነበረው። መጽሐፍ ቅዱስ ብቻ ሳይሆን የዓለምን ታሪክ የሚመሰክረው ነገር ነው። ባቢሎን አለፈ፣ የሜዶንና የፋርስ መንግስት አለፈ። ከዛ በኋላ የመጣው ዓለምን የገዛው መንግስት የግሪክ መንግስት ነው። በነሐስ የተመሰለው ማለት ነው። ግሪካውያን አንድ ወቅት ኃይለኞች ነበሩ። ማን በሚባል ንጉስ ነው ዓለምን ያስተዳደሩት? አሌክሳንደር ዘ ግሬት በሚባለው ንጉስ ነው ዓለምን የተቆጣጠሩት። አሌክሳንደር ዘ ግሬት ወይም ታላቁ እስክንድር የፐርሺያን የፋርስን መንግስት ገልብጦ ዓለምን መግዛት ጀመረ፣ ዓለምን መቆጣጠር ጀመረ። ከፋርስ መንግስት በኋላ ታላቁ እስክንድር ከወደቀ በኋላ ዓለምን ደግሞ ተቆጣጥረው የገዙት እነማን ናቸው? ሮማውያን ናቸው። ኢየሱስ ክርስቶስ የተወለደው ሮማውያን ዓለምን በሚቆጣጠሩበት በሚገዙበት ጊዜ ነበር ማለት ነው። የሮማውያን መንግስት ደግሞ በሚያሳዝን ሁኔታ ተንኮታክቶ ወደቀ። ባቢሎን ወደቀ፣ ፐርሺያ ፋርስ ወደቀ፣ የግሪክ መንግስት ወደቀ። ሮማውያን ዓለምን ተቆጣጠሩ፣ ገዙ። ከሮማውያን በኋላ ዓለምን ለመግዛት ብዙዎች ተነስተዋል፣ ግን አልቻሉም። ለምን ነው ታውቃላችሁ? ቃሉ ይፈጸም ዘንድ ነው። አሜን። ከዛ በኋላ ዓለምን የገዙት ብረት ከሸክላ ጋር እንደማይደባለቅ ፈጽሞ የማይደባለቀው የማይስማማ የተባበሩት መንግስታት ድርጅት ነው። ዛሬ ዓለምን በበላይነት የሚመራው ዩናይትድ ኔሽን ነው። ነገሮችን የሚቆጣጠር ብረት ከሸክላ ጋር መደባለቅ ይችላል? አይችልም። አሁን ያለነው የተባበሩት መንግስታት በሚገዛበት ጊዜ ነው። የተባበሩት መንግስታት በፊት ሊግ ኦፍ ኔሽን የሚባል ድርጅት ነበር። ለምን? በሁለተኛው የዓለም ጦርነት ጊዜ ሂትለር ዓለምን ለመግዛት ሞክሮ ተነስቶ ብዙ ሳይቆይ ተንቆጣቅቶ መቱት። ለምን? ቃሉ መፈጸም አለበታ። የግድ የተባበሩት መንግስታት ዓለምን መቆጣጠር መግዛት አለበታ። ከተባበሩት መንግስታት በኋላ ዓለምን የሚገዛው ቀጣይ መንግስት ማለት ነው። አሜሪካ
ኖ ራሽያ አይደለችም ፈረንሳይ እንግሊዝ ኖ እነሱ ማተቆጣጥተው ወድቀዋል እዛ ስፍራ ዳንኤል ምዕራፍ 2 ላይ ስትመለከቱ አንድ ድንጋይ ከተራራ ላይ እጅ ሳይነካው ይመጣና ከእግር ጀምሮ ያለውን ያንን ምስል ይፈጫዋል ያ መንግስት የኢየሱስ መንግስት ሃሌሉያ ኢየሱስ ይሁን ስለዚህ ቀጣዩ መንግስት የማ መንግስት ነው የኢየሱስ መንግስት ኢየሱስ ሲገዛ ዓለምኛም ከሱ ጋር አብረን እንገዛለን እንዴት የታደልን ሰዎች ነን ብዙዎቻችን እኮ በሚያሳዝን ሁኔታ ምድራዊ ነገር ላይ ተጣብቀናል ነገራችን ሁሉ ሲሆኗል ለሚመጣው መንግስት የሚሆነው ስራ መስራት አቁመናል ለመንግስቱ መስፋት የሚሆነው ነገር እርግፍ አድርገን ትተነዋል ነገር ግን ያንን የከበረው መንግስት ከክርስቶስ ጋር አብረን የምንወርስ ከሆነ ስራችን የሚመዘነው ነገ ሳይሆን ዛሬ ነው ምን ያህል ለመንግስቱ ስራ እየደከምን እጅ ሳይነካይ ነጣና ያንን ምስል ምን ያደርገዋል ይፈጫዋል ስለዚህ ኢሳይያስ ምዕራፍ 2 ላይ እንደምትመለከቱት በዘመኑ ፍጻሜ ይላል የእግዚአብሔር ቤት ተራራ በተራሮች ራስ ላይ ከፍ ባሉ ነገሮች ሁሉ ላይ ማለት ነው ጸንቶ ምን ይሆናል ቆማል ከኮረብቶችም በላይ ምን ይሆናል ከፍ ይላል እዛን ጊዜ አሕዛብ ሁሉ ወደ እርሱ ምን ይሆናሉ ይሰበሰባሉ ይላል ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ እርሱ መንገዱን ያስተምረናል በጎዳናው እንሄዳለን ይላል ኢየሱስ 1000 ዓመት በምድር ላይ ሲገዛ የሚሆነውን ነገር ነው ይሄ የሚያመለክተን በዚያን ጊዜ ይላል መጽሐፍ ቅዱሳችንን ስንመለከት በአሕዛብ ላይ ይበይናል ኢየሱስ ይፈርዳል ሰይፋቸውን ይላል ማረሻ ጦራቸው ማጭድ ለማድረግ ይቀጠቅጣሉ ይሄ ዛሬ ኮሪያ ታፈነዳለች ትለቀዋለች የሚባለው መሳሪያ የጦር መሳሪያ በሙሉ ማጭድ ይሆናል የእርሻ መሳሪያ ፕሬዚደንት ትራምፕ ይሄንን ቢያውቁና ቢረዱ ኖሮ አይጨነቁም በፍጹም ምክንያቱም የእግዚአብሔር ቃል እንደሚናገረው የጦር መሳሪያ ወደ እርሻ መሳሪያነት ይለወጣል በሌላ ስፍራ ላይ ስንመለከት የሰላም መንግስት ስለሆነ ያሰር መንግስት የኢየሱስ መንግስት ሕፃን ልጅ በእባብ ጉድጓድ ይጫወታል ፍየል ከነብር ጋር አብሮ ይውላል ተቃራኒ የሆኑ ነገሮች አንበሳ ከበሬ ጋር ሳር ይበላል ለምን መንግስቱ የኢየሱስ መንግስት ነው እስከዛሬ ምንም የሰላም መንግስት በምድር ላይ የለም ኢየሱስ ክርስቶስ ሲገዛ ግን ሰላም ይሆናል ሰላም የሚሆነው ለምን እንደሆነ ታውቃላችሁ በኋላ እናገራለን የሰው ልጆች ሁሉ ጠላት ሰይጣን ስለሚታሰር ስለዚህ የብሉይ ኪዳን ተስፋዎች ይፈጸሙ ዘንድ ኢየሱስ ይመጣል ይሄ መጀመሪያው ነጥብ ነው ሁለተኛው ነጥብ ለምን ይመጣል የሚለውን ቃል ስንመለከት ስለተናገራቸው ቃሎች ተፈጻሚነት ሲል ኢየሱስ ይመጣል እሱ ራሱ ስለተናገረ ማለት ነው ስለተናገረው ቃል ተፈጻሚነት ሲል ይመጣል ተመልሼ እመጣለሁ ብሎ ተናግሯል በአዲስ ኪዳን ጌታ ኢየሱስ በጣም ብዙ ጊዜ ተናግሯል ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 2 እስከ 3 ያለውን ክፍል ስትመለከቱ ደቀ መዛሙርት ከነርሱ ጋር አብሮ ካገለገለ በኋላ እሄዳለሁ ሲላቸው ዲፕሬሽን ውስጥ ገቡ ተጨነቁ ፈሩ አብረነው 3 ዓመት ተኩል ካገለገልን በኋላ ከቆየም በኋላ እንዴት ተነስቼ እሄዳለሁ ይለናል ለማን ትቶ ይሄደናል የሚለው ነገር እንዲታወቁ አደረጋቸው እንዲጨነቁ አደረጋቸው ጌታ ኢየሱስ አያቸውና እንደዚህ አላቸው ምዕራፍ 14 ቁጥር 1 ላይ ልባችሁ በእግዚአብሔር በእኔም ደግሞ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኳችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት
እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ ወስዳችኋለሁ አላቸው። ለታወከ ልብ ስለ ክርስቶስ ኢየሱስ ዳግመኛ መምጣት ከመናገር የበለጠ የሚያጽናና ቃል የለም። ዛሬ ብዙ ክርስቲያኖች ሁከት ውስጥ ነው ያሉት። ምን እበላለሁ፣ ምን እጠጣለሁ ብቻ ሳይሆን ልጆቼን እንዴት አሳድጋለሁ፣ የተቀበልኩትን ብድር እንዴት እከፍላለሁ፣ ከእንደዚህ አይነት ሁኔታዎች እንዴት አልፋለሁ። በቃ ብዙ የሚያውካቸው ነገር አለ። የምድር ነገር ኢትዮጵያም ኖራችሁ ኤርትራም ኖራችሁ አሜሪካም ኖራችሁ አይደቃችሁ። ስጋ ለባሾች ስለሆነን እንጨነቃለን፣ እንፈራለን። በቃ ምንድነው ምን ይሻላል ብለን አንድ ነገር ካለፍን በኋላ ነገ ደግሞ እሱ ስናልፈው ሌላ ነገር ፊታችን ይደነቀራል። እሱን ደግሞ አለፍኩት ስንል ሌላ ነገር ይደነቀራል። ሁልጊዜ በእውቀት ውስጥ ነው ያለን። በዚህች ምድር ላይ እስካለን ድረስ ከመታወቅ አንችልም። ለጊዜው መጽናናት ልናገኝ እንችል ይሆናል በመንፈስ ቅዱስ ኃይልን በሚሰጠን በክርስቶስ እናልፈው ይሆናል። ግን እስክንሄድ ድረስ የዚህችን ዓለም ነገር ጨርሰን እስክንሄድ ድረስ መቃተታችን አይቀርም። ፊልጵስዩስ ምዕራፍ 1 ላይ ጳውሎስ ምን ይላል? ሊሄድ ከክርስቶስ ጋር ልኖር ምን አደርጋለሁ? ናፍቃለሁ ይላል። ከሁሉ ይልቅ እጅግ ምን የሚሆን ነው? ይሻል ነውና ነው እኮ የሚለው። ምንም ውድድር ውስጥ አናስገባው። መሄዳችን የተሻለ ነው። ይህን ስንል አንዳንዶች ሳላገባ ልጆቼን ሳላሳድግ ሰው ያየው ሳላይ ይላሉ። ምንም የሚቀርብን ነገር የለም። ምንም የተገባልን የተስፋ ቃል ይፈጸም ዘንድ ከዛሬ 2000 ዓመት በፊት ወደ ተዘጋጀው ስፍራ ልንሄድ ነው የተጠራ ነው። አሜን። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ አለና ስፍራውን አዘጋጅቶ መምጣቱን እየተጠባበቀ ነው ኢየሱስ። ኦልሬዲ የተሰራ ቤት ውስጥ ነው የምንኖረው። አንዳንዶች እንዴ ይበቃል ይሆን ወይ ብለው የሚያስቡዋል። ምድራዊ አስተሳሰብ ያላቸው ሰዎች አሉ። ደባል ሆኖ የሚኖሩ ይመስላቸው አይጠፉም። አንዳንድ ሰዎች ብዙ መኖሪያ አለ አይቆጠርም ማለቱ ነው የምንኖርበት ቦታ። እሱን ላዘጋጅላችሁ እሄዳለሁ። ከዛሬ 2000 ዓመት በፊት የተዘጋጀው ቤት እኔ ምን አይነት ቤት ይሆን ወይ ብዬ ቁጭ ብዬ አስባለሁ። ምን አይነት ይሆን ታስባላችሁ? እንደሰው አስባለሁ። ግን ከምን ጋር አወዳድሬ ልናገረው እችላለሁ? ጳውሎስ ናፍቃለሁ ያለው ሄዶ ስላየው ነው። በደንብ ስሙ። ሄዶ ስላየው የማያውቁት ሀገር አይናፍቅም ይላል አበሻ ሲተርት። የሚናፍቀው የታየ ነገር ነው። ያልታየ ነገር ይናፍቃል? አይናፍቅም። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሄዳችሁ ስትመለከቱ ልስጥራ በተባለች ከተማ ሲያገለግል ጳውሎስ አይሁዶች አገኙትና ለምን ወንጌል ትሰብካለህ ብለው ገደሉት። ሊትራሊ ገደሉት። ስጋና ነፍሱ ተለያየ። አይሁዶች እንደሞተ አውቀው ስጋውን ይጎትቱት ነበረ። ነፍሱ ግን ወደ ሶስተኛ ሰማይ ወደ ገነት ተነጥቃ ነበር። አሜን አሜን። አንድን ሰው አውቃለሁ ይላል ጳውሎስ ሁለተኛ ቆሮንቶስ 12 ላይ ስትመለከቱ። በስጋ ይሁን ከስጋ ውጭ እንደሆነ አላውቅም ግን አውቃለሁ ይላል። እስከ ሶስተኛ ሰማይ ገነት ድረስ ተነጠቀ ይላል። ገነት የሚለው ፓራዳይዝ የሚለው ቃል በአዲስ ኪዳን የተጠቀሰው 3 ጊዜ ነው። አንዱ ኢየሱስ ክርስቶስ ከእርሱ ጋር አብሮ የተሰቀለው ወንበዴ ዛሬ በገነት ከኔ ጋር ትሆናለህ። የትኛው በቀኝ ወይስ በግራ የተሰቀለው? ብዙዎቹ በቀኝ ይላሉ። ቀኝን ስለሚወዱ ነው። ቀኝ መንገደኞች ናቸው መሰለኝ። ቀኝ ነው የሚሉት ግን በቀኙም በግራ የተሰቀለው አይታወቅም። ግን አንዱ ምን አለው? ዛሬ በገነት ከኔ ጋር ትሆናለህ አለው። ገነት የሚለው ቃል የተጠቀሰው እዛ ነው መጀመሪያ። ሁለተኛ የተጠቀሰው ገነት ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ሄዶ እንዳየው የሚናገርበት ቦታ።
ሶስተኛው ገነት ዮሐንስ ራእይ ምዕራፍ 2 ላይ ቃሌን የሚጠብቀውን በሕይወት ዛፍ ከሚገኘው ገነት እንዲበላ አደርገዋለሁ ይላል። ሶስት ይጠቀስ። ስለዚህ ሄዶ አየው እና እዛ የነበሩ ሰዎች እጄ አይቻለሁ እኮ እኔ ትምክህት የሚያስፈልግ ቢሆን መናገር እችላለሁ ግን አልመካም እጄ ስላየሁት ነው የሚለው ጳውሎስ እዛ ስፍራ ላይ። ሶስተኛ ሰማይ ገነትን ሄዶ አይቶ ስለመጣ በቃ አጉል ኩራትና ትዕቢት ነፍቶት እንዳይናወጥ እንዳይራወጥ ስለፈለገ ጌታ የሚወጋው የሰይጣን መልእክተኛ ተሰጠው። ታመመ ጳውሎስ። ለምን እንዳይመካ ነው። አንዳንድ ጊዜ አገልግሎታችንና ስኬታችን እኔና እናንተን ትምክህተኞች ያደርገናል። እግዚአብሔር ከትዕቢትና ከትምክህት ይጠብቀናል። አሜን። የኛ ሰው ደግሞ አበሻ ታውቃላችሁ ሲታበይ ትንሽ ነገር ካለው ብዙ እንዳለው ነው ማሳየት የሚፈልገው። አንዱ ሰው ሲናገር የ300 ብር ሱፍ ከለበሰ አካይሩ የ600 ብር ይሆናል አላበሻ ሽሎት ይላል። እና እንዳይታበይ ጌታ ስለፈለገ ነው ጠቅ አደረገው። እኔ አይቼ መጥቻለሁ ግን አልመካም ይላል። እሱንም ስላየው አልመካም ለሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ስላየው ነው። ሁለተኛ ቆሮንቶስ ላይ ጳውሎስ ሲናገር አይን ያላየው አሜን ጆሮ ያልሰማው አሜን እግዚአብሔር ለልጆቹ ያዘጋጀው ቦታ ነው ይላል። እንዴት ብሎ ይናገር? እዛ ካለው ጋር አወዳድሮ መናገር አይችልም። ወንጌላዊ ኬዳሙ የሚባሉ በጌታ ነገር ያሳደጉኝ መንፈሳዊ አባቴ ያሉና 1942 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ሻሸመኔ መጽሐፍ ቅዱስ ትምህርት ቤት ማር ነበራሉ። የዛሬ በጣም ረጅም ዓመት ኦልሞስት ወደ 80 ዓመት አካባቢ ወይ 70 ዓመት አካባቢ ይሆናል። እና እንግሊዛዊ የሆኑ ወንጌል ሰባኪ ሴት መጽሐፍ ቅዱስ ያስተምሩናል አሉ። ሻሸመኔ ልብ በሉ። በኋላ እንዲገርማቸዋል ለንደን ከተማ ብለው ምሳሌ ተናገሩ። በኋላ አንድ ተማሪ እጁን አወጣና እንዲያው ሚስስ ከሊ ለንደን ምን ይመስላል ብሎ ጠየቃቸው። ሴትዮዋ ግራ ገባቸው። ለንደንን ከሻሸመኔ ጋር ማወዳደር። በኋላ ግራ ገባቸው። ለንደን አልከኝ አሉት። አዎ አለ። ለንደን አቤት ለንደን አቤት ለንደን እንዴት ላወዳደር እንዴት ልንገራቸው? አቤት ለንደን ኢማጂን እያደረጉ ነው እሳቸው ከተማውን የሚያስቡ እንግሊዛዊ ናቸው። አቤት ለንደን ሲሉ ፔሬዱን ጨረሱታል። እና ምን አሉ ጳውሎስን ሰዎች በዛ ጊዜ አግኝተው እንዳው ጳውሎስ ለንደን እንዳው ገነት ምን ይመስላል ቢሉት እንደዚህ አይመለሰ ይመስለኛል አሉ። አቤት ገነት አቤት ገነት አቤት ገነት ሲል ክፍለ ጊዜውን ይጨርሰዋል ብለው ነገሩ። ምንም ከምድር ጋራ የሚያወዳድሩት ነገር አይደለም። የምንሄድበት ቦታ ውብ ነው፣ ድንቅ ነው። በቃላት አይነገርም፣ በቋንቋ አይነገርም። እኔ እንደው ምናልባት አንዳንድ ሄዶ አሳይቶ ይመልሰን ይሆን ይላለሁ። እዚህ ተጣብቀን እንዳንለው በጣም እንዳንናፍቀው ማለት ነው። እቺን ምድር ከዚህች ምድር ጋር ተጣብቀን እንዳንለው እንዲያሳየን እንደው አንዳንዴ ወስዶ ይመልሰን ይመኛል ነው። እንደው አንዳንድ ጊዜ እቺ ምድራዊ ነገር ስታስቸግረኝ አዳማዊ ባህሪ ሲያስቸግረኝ ወስዶ ያሳየኝና እቺን ምድር ያስንቀኝ ይላል። አሜን። በእውነት ያስንቀኝ ይላል። ይሄንን የምናገረው ወንድሞቼና እህቶቼን መልእክቴን ለማሳመር አይደለም። የምንሄድበት ቦታ ልዩ ቦታ ነው። አሜን። በቃልና በቋንቋ የሚገለጥ አይደለም። ሃሌሉያ አሜን። ሞት እንደሆነ አይቀርም፣ እንሞታለን። አንድ አማኝ ሰው ወዲያው ሲሞት የሚሄደው ወደዚህ ገነት ነው። አሜን። በክርስቶስ ያላመነ ሰው ሲሞት የሚሄደው ወደ ሲኦል ነው። ይህን መጽሐፍ ቅዱስ ነው የሚናገረው። ሲኦልን ሄደው አይተዋት የመጡ ሰዎች ሲናገሩ ሰምቻለሁ። የስቃይ ስፍራ ነው። ለዚህ እኮ ነው ወንጌልን ለሰዎች የምንመሰክረው ወደዛ እንዳይሄዱ። ወዳጆቻችን ቤተሰቦቻችን ወደዛ እንዳይሄዱ ነው ወንጌልን የምንሰብከው። ለነሱ ነው፣ ለኛ አይደለም። የምናገኘው ጥቅም ስላለ አይደለም። ቢያርፉ ይሻላቸዋል ብለን ነው። መጽሐፍ ቅዱስ የሚናገረው እውነት ስለሆነ ነው። ኢየሱስ ለምን ይመጣል? ስለተናገራቸው ቃሎች ተፈጻሚነት ይመጣል። አሜን። ሶስተኛ ለምን ይመጣል? ሰይጣን ዛሬ የያዘውን ስፍራ ሊያስለቅቅ
ኢየሱስ ይመጣል። አሜን። ሰይጣን ዛሬ በአየር ላይ ስልጣን አለው፣ አለቅነት አለው። ይህ ስልጣኑ ግን የሚቆየው ኢየሱስ ክርስቶስ እስኪመጣ ድረስ ብቻ ነው። የሰይጣን ስልጣን በሚያምኑት ሰዎች ላይ አይደለም፣ የሰይጣን ስልጣን በማያምኑት ሰዎች ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ስትመለከቱ ዓለም በክፉ ተይዛለች ይላል። እየሰማችሁ ነው ወገኖቼ? ዓለም በክፉ ተይዛለች ይላል። ሰዎች ወደው መሰላችሁ የድራግ ተጠቂዎች የሚሆኑት? የመጠጥ፣ የሴክስ፣ የገንዘብ ሱሰኞች የሚሆኑት ወደው መሰላችሁ? በክፉ ስለተያዙ ነው። በክፉ ስለተያዙ ነው። ክርስቶስ ኢየሱስን ካላወቁ በስተቀር የሚገላግላቸው የትኛውም አይነት መድኃኒት የለም፣ ጨርሶ የለም። የሚገላግላቸው ብቸኛ መድኃኒት የናዝሬቱ ኢየሱስ ነው። አሜን። ታውቃላችሁ፣ እናንተ እዚያ ያላችሁ ሰዎች፣ በእስር ውስጥ የነበራችሁ፣ በባርነት ቀንበር ውስጥ የነበራችሁ ጌታ ኢየሱስ ፈጥኖ ይደረሰላችሁ ስንቶች አላችሁ እዚህ ጉባኤ መካከል? ክብር ለኢየሱስ ይሁን። እኔ እላለሁ ለብዙ ሰው ዛሬ ጌታን ባላገኝ ኖሮ በሕይወት አልኖርም ነበር፣ ገና ድሮ ሞት ነበር። አውቀዋለሁ ምን አይነት ሰው እንደሆነ። ጌታ ግን ፈጥኖ ደረሰልኝ፣ አዳነኝ። ሰውን ከተያዘበት ክፉ ትምህርት ነፃ ያወጣው። እየሰማችሁኝ ነው? አሜሪካን ሀገር መምጣቱ ነፃ ያደርገው። ያው ሰጭ ሀገር ሄጄ በተገላገልኩ የሚሉ አሉ። ኦርቶዶክስ አማኞች የሆኑት ለመላእክቶች ለአማላጆች እየሰገዱ፣ ፕሮቴስታንቶች ደግሞ ጌታ ኢየሱስ እያሉ እየጾሙ እየጸለዩ አሜሪካ ለመምጣት ማለት ነው ይታገላሉ። ሙስሊሞችም በቃ እንትን ድረስ እየሄዱ ይታገላሉ። መቼም እንደው አንዳንድ ጊዜ ጌታ ቸር አይደለ? ይመጣሉ። ከመጡ በኋላ እንደዚህ ይላሉ። እናንተም ብላችኋል እርግጠኛ ነኝ። ይሄ ነው አሜሪካን፣ ይሄ ነው። ለዚህ ነው እንደዛ የደከምኩት፣ እንደዛ የጾምኩት፣ የጸለይኩት፣ እንደዛ የተሳልኩት ይላሉ። እዚህ ከመጡ በኋላ ምን ማለት መሰላችሁ? ከአገር አገር መቀየር ሰውን አያሳርፈው። ገንዘብ በኪሱ ስለሞላው ሰው ረፍት ማግኘት አይችልም። የሰው ሕይወት በገንዘቡ ብዛት አይደለም ነው ያለው ኢየሱስ። አይደለም። ቢሊየን ብትቆጥሩ ረፍት አይኖራችሁም ካለ ኢየሱስ። ቢሊየነሮች ለምንድን ነው ረፍት አጥተው ሰላም አጥተው የሚተኙትን እንቅልፍ መድኃኒት የሚወስዱት? ገንዘባቸው አያድናቸውም ነበር? አያድናቸውም። ስለማያድናቸው ነው። ሰው በብቸኝነት የሚያድነው በመስቀል ላይ የሞተው ጌታ ኢየሱስ ብቻ ነው። እሱ ክብርን እንሰጣለን። ስላዳነ፣ ስለፈወሰ፣ ረፍት ስለሰጠን፣ ሰላም ስለሰጠን ይገባዋል። እሱ ሲያንስበት ነው እንጂ። ክብር ለስሙ ይሁን። አንድ ዶክተር ኢትዮጵያ ውስጥ ተማረ፣ ዶክተር ተባለ፣ ስራ ላይ ተሰማራ፣ መስራት ጀመረ። ግን ለዚህ ነው የተማርኩት፣ ለዚህ ነው የገንዘብ የማገኘው ብሎ በመጨረሻ ራሱን ለመግደል ወሰነ። ራሱን ደግሞ የሚገድልባቸው ብዙ መንገዶች ሲኖሩ እሱ ግን ራሱን ለመግደል የሞከረው ገመድ ገዝቶ ገበያ ሄዶ ገመድ ገዝቶ ተንጠልጥሎ ለመሞት ነው። ቤቱ ገብቶ ማለት ነው። ገመዱን ገዛና የት ቦታና እንዴት ራሱን እንደሚያጠፋ ለማሰብ ስልክ እንጨት ላይ ተደግፎ ማሰብ ጀመረ። ከዛ በኋላ ከተማ ውስጥ ታውቃላችሁ፣ አዲስ አበባ ውስጥ እናንተ ስትቆሙ ትንንሽ ሊስትሮዎች ይመጡና ጋሼ ጫማ ላሳምር ይሏቸዋል። እና ትንሽ ሊስትሮ ልጅ እሱ ቆሞ ባለበት መጣና ጋሼ ላሳምር አለው። በጉራግኛ አክሰንት ነው ታዲያ ያለው። እና ላሳምር አለው። ከዛ በኋላ ዶክተሩ ራሱን ስቷልና በአይምሮ አይደለም ያለውና ወደ ሞት እየሄደ ባለበት ሁኔታ ውስጥ ጫማውን ይሰጠዋል። ያ ልጅ የዚህን ዶክተር ጫማ እየጠረቀ ይዘምራል። ክብር ላንተ እግዚአብሔር፣ ክብር ላንተ ይላል። አይን ወደ አይምሮ ተመለሰና ዶክተሩ አይቶት አተ አለው
አባት አለህ? ልጁ የለኝም አለ። እናት አለህ? አለ የለኝም አለ። ታዲያ እንደዚህ የሚያስደስት ሚስጥሩ ምንድነው ብሎ ጠየቀው። ከእናትም ከአባትም የሚበልጥ ጌታ ይህን ጌታ ልታስተዋውቀኝ ትችላለህ አለው ዶክተሩ ሊስትሮ። አዎ ጫማውን ከጨረሱ በኋላ አስተዋውቃለሁ። ክብር ላንተ እግዚአብሔር። መዝሙሩንና ጫማውን ከጨረሰ በኋላ ጠርጎ ሊስትሮ ፊት እየመራ ዶክተሩ እየተከተለ ቤተ ክርስቲያን ይዞት ይሄዳል። የዚያን ቀን የክርስቶስ የወንጌሉ የማዳኑ ኃይል ይሰበክ ነበር። ጌታን የምትቀበሉ ሲባል በመጀመሪያ የወሰነ ይሄ ዶክተር ነው። ያመናችሁ ሰዎች የቆማችሁ ወደፊት ኑ ተባለ። ወደፊት መጣ። መልእክቱን ያስተላልፍ የነበረው ሰው ጌታ ገለጠለትና እዚህ መካከል ከቆማችሁት ሰዎች መካከል ዛሬ ራስህን ልታጠፋ ተዘጋጅቶ የነበረ ሰው አለ። ምልክት እንዲሆንልህ እነግርሃለሁ። በኪስህ ገመድ አለው። ዛሬ ግን ጌታ ያድንሃል። ራሱን ለጌታ ሰጠ። ሊገድለው የነበረ ክፉ ከሱ ወጣ። የናዝሬቱ ኢየሱስ ወደ ሕይወቱ ገባ። ሊሞት እየሄደ እግዚአብሔር ስሙ የተባረከ ይሁን። ይህን ምስክርነት ከሰዎች ሰምቼ ደብረ ዘይት ከተማ ትልቅ የወንጌል ጀማ ስብከተ ወንጌል ተዘጋጅቶ እዚያ ስፍራ ላይ ከሰበኩኝ በኋላ አንድ ጎልማሳ እኔ ጋር መጣና ቅድም የተናገርከውን ዶክተር ታውቀዋለህ ወይ አለኝ። አላውቀውም፣ ከሰዎች ሰምቼ ነው የተናገርኩት አልኩት። ያ ሰው እኔ ነኝ። ዛሬ በአንድ ቤተ ክርስቲያን ሽማግሌ ሆኖ ያገለግላል። ጌታ ስላዳነው የጌታ ስም የተባረከ ይሁን። እውቀቱ አላዳነው፣ ገንዘቡ አላዳነው፣ ረፍትም ሰላምም ሕይወትም የሰጠው የናዝሬቱ ኢየሱስ አሜን። ዛሬ ብዙዎችን ወደ ሞት ጎዳና የሚመራቸውን ሰይጣንን በሚያስደንቅ ሁኔታ ስፍራውን ሊያስለቅቀው ኢየሱስ ይመጣል። አሜን። ማራናታ አሜን። ጌታ ኢየሱስ ሆይና አሜን። ጌታ ኢየሱስ ሆይ ቶሎና ማራናታ ኢየሱስ ይመጣል። ሃሌሉያ። ሰይጣን በምንም አይነት መንገድ ለሰው ልጆች ረፍት የሚሰጥ አይደለም። ምህረት የማያውቅ ጨካኝ ነው። ሰይጣን ደስ የሚለው የሰው ደም ሲፈስ ነው። ታውቃላችሁ፣ ይረካል። ለሰዎች እንኳን መልካም ነገር ለማድረግ ሲጠይቁት እነከሌን ደም አፍስስልኝና ከዛ በኋላ አደርግልሃለሁ ነው የሚለው። ይናቀል። ገንዘብ ይሰጣቸዋል። ሙሉ ደስታና እርካታ ሳያገኙ መልሶ ይወስድባቸዋል። አንዳንዶቹን ይገድላቸዋል። በመጨረሻ ጌታ ኢየሱስ የሞተው የሟቹን ሞት ስለማይወድ ነው። ያንተን ሞት ስለማይወድ ነው ወንድሜ። ያንቺን ሞት ስለማይወድ ነው። ጌታ ከስንት ነገር ነው ያሳረፈን። ከስንት ነገር ነው የገላገለን። ማንም ሊሰጠን የማይችለው ብርና ወርቅ ሊገዛ የማይችለው የሚያስደንቅ ሰላምና እረፍት እኮ የሰጠን እርሱ ነው። አሜን። ተኝቶ ማደር እኮ ወንድሞቼ እናቶቼ በገንዘብ የማይገኛ ትልቅ ጸጋና በረከት ነው። ሰይጣን ያንተን መልካም ነገር አይፈልግም። ያንቺን መልካም ነገር አይፈልግም። በተቻለው መጠን አንቆ ይዞሽ በምድር ላይ ሊያስቀርሽ ነው የሚፈልገው፣ ሊያስቀር ነው የሚፈልገው። ያንን የተዘጋጀውን ታላቅ ክብር እንዳትወርስ ነው ለማድረግ የሚሞክረው። ሰይጣን በማያምኑ ሰዎች ላይ አይምሯቸውን ሁለመናቸውን ነው ተቆጣጥሮ የያዘው። እኛን አማኞችን ተቆጣጥሮ ባይዘን ግን ተጽዕኖ ያደርግብናል፣ ኢንፍሉዌንስ ያደርግብናል። ቢ ኬርፉል። ከቤቱ ለመውጣት እግራችሁን ያዘጋጃችሁ ሰዎች ካላችሁ ቢ ኬርፉል። አይለቃችሁ፣ ካልገደለ አይለቃችሁ። እንዲያውም የበቀል መንፈሱ በኃይል ነው የሚወጣው። እኔ ብዙ ጊዜ ለአጋንንት ለሚጸልዩ ሰዎች በጣም ነው የምጸልየው። ምክንያቱም ትንሽ ከመንገዱ እንዲወጡ አልጠብቆ ሲበቀላቸው ስላየሁኝ። ቀላል አይደለም። በቤት ውስጥ እያለን ተጽዕኖ ያደርግብናል። ጉልበት የምናገኝበትን የእግዚአብሔርን ቃል እንዳናነብ ይፈልጋል። ፊክሽን ስናነብ፣ መጽሔት ስናገላብጥ፣ ፌስቡክ ስናይ
ፈጽሞ የማይደክምን ሰዎች ቃሉን ለማንበብ ከፈት ስናደርግ ከየት እንደመጣ አናቀባይናችን መጣው ጀምራል እንቅልፍ ያጨናብሰናል ከጓደኞቻችን ጋር ስናወራ ስንጫወት ምንም የማይሰማን ሰዎች ትንሽ ልጸልይ ብለን ስናስብ እንዳንጸልይ የተቻለውን ጥረት ያደርጋል ከዚህ የተነሳ ብዙ ክርስቲያን ዛሬ በቤቱ ፓራላይዝድ ነው ሽባ ነው ለምን ከተጽዕኖ የተነሳ ተጽዕኖ በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን በተለያየ አይነት መንገድ አይምሮአችንን ኮንትሮል አድርጎ ተጽዕኖ ሊያደርግብን ይሞክራል ሐሳቡን ሰምተን እሱን መስማትና መታዘዝ ስንጀምር ከዛ ወዲህ እንደፈለገ ያሽከረክረናል ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ እየሸረሸረ ወደ ሐሳቡ ሊያመጣን ሲል ብረት እጅ ያለው የናዝሬቱ ኢየሱስ ጠንካራ እጅ ያለው የናዝሬቱ ኢየሱስ አይለቀንም ይዘናል በምህረቱ ይሸፍነናል ይጠብቀናል አንድ ቤተ ክርስቲያን አዲስ አበባ ለማገልገል እጅ እኔ ከመስበኬ በፊት አንዲት ምስክርነት አለኝ ብላ ጠየቀችና ለመመስከር ወጣች በጣም የሚያስደንቅ ምስክርነት ምን አለች ያችት ብዙ ጊዜ ስራ ለማግኘት ሞከርኩኝ ስራ ለማግኘት አልቻልኩም አገለግላለሁ ወደ ቤተ ክርስቲያን እሄዳለሁ በጣም ተፈተንኩኝ ጌታን የማያውቁት ጓደኞቼ ደግሞ ይመጡና አንቺ እኮ ስራ የማታገኘው ጌታ ቤተ ክርስቲያን ጸሎት ቤት እያልሽ እኛ የምንሄድበት ቦታ ብትሄጂ ወዲያውኑ ስራ ታገኛለሽ አሏት የት እንደሚሄዱ ታውቃላችሁ ጠንቋይ ቤት እኛ ጋር እንሂድ አሏት ሲሸረሽሯት እምነቷን ሲሸረሽሩ ከዛ በኋላ አንቀርሽ ይሰዱኝ አለቻቸው ይዘዋት ሄዱ እሷ ስትመሰክር ምን አለች ገና ጠንቋዩ ቤት ስገባ ሰውየውን አላየው በመጋረጃ ተሸፍኗል ጓደኞቼ አብረውኝ ሄደዋል ገና ደጃፉ ጋር ስገባ ያችን ሴት እንዳታስገቡብኝ አለ ጠንቋዩ ጓደኞቼ እንዴ ጌታችን አባታችን እሷ እኮ አምላኳን ትታለች እያሉ ሲናገር እሷ አምላኳን ብትተው አምላኳ ግን አልተዋትም ማለት ነው የኔ ጌታ እኔ እንኳን ብተው አንተ አልተውከኝም እኔ ትቼ ቤት እንኳን አንተ አልተውከኝም ብዬ ወዲያውኑ ተመለስኩኝ ወደ ቤቴ ወዲያውኑ ወደ ቤት ተመልሼ ንስሐ ገባሁ እግዚአብሔር ይቅር በለኝ በዚህ ምድር ላይ አንተ ሳትፈቅድ ማይሆን ስፍራ ውስጥ ገብቼ ከማስቸገር አንተ እንደወደድክ በህይወቴ ውስጥ ስራ ቢጸልይ አንድ ወር አልፈጀብኝም ጌታ ስራ ሰጠኝ ብላ መስከረች አያችሁ ጠላት ሰይጣን ምን ያህል የሰውን አይምሮ በተቻለው መጠን ሸርሽሮ ወደ ራሱ ሐሳብ ለማምጣት እንደሚሞክር በማሩት ሰዎች ላይ 100% ኮንትሮል ያደርጋቸዋል ለምናምን ሰዎች ደግሞ ኢንፍሉዌንስ ያደርገናል ደስ የሚያሰኘው ነገር ግን ይሄንን ፖዚሽን ሊያስለቅቅ የናዝሬቱ ኢየሱስ ይመጣል አሜን ይመጣል አሜን ያሳርፈናል በኢየሱስ መምጣት ሰው ብቻ አይደለም ፍጥረት ሁሉ ያልፋል ሮሜ ምዕራፍ 8 ላይ የፍጥረት ናፍቆት ነው የሚለው የሰው ናፍቆት ብቻ አይደለም የፍጥረት ሁሉ ናፍቆት የኢየሱስ ክርስቶስ ዳግመኛ መምጣት እየሰማችሁ እኔ የሌላውን አላቅም ብራዘር እኔ ግን እየሰማው ነው የሚሉ ልጆችን እስኪ ማየት ፈልጋለሁ አላምናችሁ ለምን መሰላችሁ ብዙ ጊዜ ሰው ፊት ቆሜ ስለተናገርኩ ሰው ሁሉ ምናገረውን ይሰማኛል ብዬ አላምንም እንዳው ከናንተ መካከል አንድ አራተኛው ከሰማኝ እኔ እድለኛ ነኝ አንዳንድ ሰው ቤተ ክርስቲያን ውስጥ ቁጭ ብሎ መንፈሱ ሐሳቡ ሌላ ቦታ ሄዷል አንድ ቤተ ክርስቲያን ፓስተር እየሰበከ ያለ ስንቶቻችሁ ወደ ገሃነመ እሳት ትሄዳላችሁ ሲል ጉባኤው ሁሉ ቁጭ አለ አንድ ወንድማችን ብድግ ብሎ ቆመ በኋላ ግራ ገባውና ፓስተር አለው ምን እየሆነ እንዳለ አላውቅም ሰው ሁሉ ቁጭ ብሏል የቆምነው ግን እኔና አንተ ብቻ ነን አለ የሱ ሳይቀረው ፓስተሩንም ገሃነመ እሳት ማስገባት የፈለገው ባለመስማት ምክንያት ማለት ነው ስለዚህ አላምናችሁም ያልኩት ለዚህ ነው አሁን ጥያቄን ከመለሳችሁልኝ ግን አምናችኋል ለምን ይመጣል ብዬ ስለ ኢየሱስ ዳግመኛ መምጣት ስናገር ስንት ነጥብ እናገራለሁ አልኩ እስኪ የሰማ አምስት ጥሩ ነው በጣም ጎሽ አንደኛው ሐሳቤ ምንድነው የብሉይ ኪዳን ተስፋዎች ይፈጸሙ ዘንድ ኢየሱስ ይመጣል ሁለት
ስለተናገረው ቃል ተፈጻሚነት ሲል ይመጣል። 3 የሰይጣንን ስፍራ ሊያስለቀቅ ይመጣል። አራተኛው ነጥቤ ዓለም ያለችበትን ሁኔታ ሊቀይር ኢየሱስ ይመጣል። ዓለም ያለችበትን ሁኔታ ሊቀይር ኢየሱስ ይመጣል። ዓለም በምን አይነት ሁኔታ ትገኛለች? ዓርብ ዕለት በጣም በዝርዝር ተናግሬያለሁ። አሁን መናገር አልችልም። ጠቅለል አድርጌ ግን ስመለከተው ዓለም ዛሬ የምትገኝበትን ሁኔታ ለማወቅ ድሮ የሳምንቱ ዋና ዋና ዜናዎችን እንከታተል ነበር። አሁን የሳምንቱን ዋና ዋና ዜና መከታተል አያስፈልግም። የየዕለቱን ብቻ አይደለም፣ የየሰዓቱን ብቻ አይደለም፣ የየደቂቃውን ዜና መከታተል አስፈላጊ ሆኗል። ምክንያቱም ቴሌቪዥኖቻችን ላይ ስንመለከት ብሬኪንግ ኒውስ፣ ሰበር ዜና እያሉ በቃ ዓለም ላይ ያለውን ነገር እየነገሩን ነው አይደለም? ዓለም አሁን ያለችበት ሁኔታ ምን ይመስላል ብላችሁ ከጠየቃችሁ ስቃይ፣ ጩኸት፣ ረሃብ፣ ጦርነት፣ ግድያ፣ ወንጀል፣ ውሸት፣ ዝሙት፣ ስስታምነት፣ ጥላቻ፣ ሙስና፣ ጀብደኝነት፣ አክራሪነት፣ ሽብርተኝነት ከዚህ በፊት ሆኖ ከሚያቀው ነገር በላይ ዓለም ውጥረት ውስጥ ነው ያለችው። ዘማሪው ደረጀ ሲዘምር ምን አለ? ወሬ ሁሉ ያስፈራ የሚሆነው በምድር ዙሪያ የገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ዓለም ከመቼውም ጊዜ በበለጠ ሁኔታ አስከፊ ሁኔታ ላይ ትገኛለች። ውጥረት፣ መሪዎች ውጥረት፣ ነጋዴዎች ውጥረት፣ ተራ ሰራተኞች ውጥረት ውስጥ ናቸው ያሉት። በጣም የሚያሳዝን ነው። በእውነት በጣም የሚያሳዝን ነው የዓለም ሁኔታ። የሰውን ሁኔታ ጠጋ ብላችሁ ስታዩት ሰው በቃ ቀፎ ሆኗል። ከውጭ ነው እንጂ የምታዩት ውስጡ ባዶ ሆኗል። ከስጋት የተነሳ ከውጥረት የተነሳ ያው ሰሞኑን እንደምትመለከቱት የዚህ የኒውክሌር ውጥረት አስጨንቋቸዋል መሪዎች። ያ ምስኪን የሆነ ጎረምሳ የኮሪያው መሪ ማለት ነው አንድ ጊዜ ቢለቀው የሚሳኤሉን እንትን ምን ያህል ብዙ ሰው ሊያጠፋ እንደሚችል ማሰብ ትችላላችሁ። ወደ አሜሪካ ነው ደግሞ ተኩሳሉ ያባይቷቸው አትፍሩ። ምንም የሚያስፈራ ነገር የለም። ጌታ ሳያቅ በህይወታችን የሚፈጸም ምንም ነገር የለም። ምንም የጸጉራችን ልክ እንኳን ተቆጥሯል። የኔም ተቆጥሯል። ጸጉር የሌላቸው እንደመ ዶክተር አይነትም ተቆጥሯል። በጌታ ፊት ሁሉ የተቆጠረ ምንም የሚቀር የለም። ያን ያህል እኮ የሚያቀልን ጌታ ነው ያለን። የሚያስፈራ ነገር የለም። ዓለም ግን ተወጥራለች። ባለፈው ዓርብ እንደነገርኳችሁ አሁን ይሄ ትንሿ ማይክሮቺፕስ በየሰው ግንባርና እጅ ውስጥ ይደረጋል እየተባለ ነው፣ እየተደረገም ነው። በጣም የሚወጥር ነው። እሱ ራሱ የሚያስጨንቅ ነው። ክርስቲያኖች ያንን ቺፕስ ካልተቀበላችሁ ስራ እኮ መግባት አትችሉም ሊባል ነው። አይቀርም። ፐርሲኪዩሽኑ፣ ስደት አይቀርም። ምን እንደምናደርግ አላውቅም። ይሄ ሁሉ ግን ጌታ ኢየሱስ ክርስቶስ በጣም በደጅ ላይ እንዳለ ነው የሚያሳየን። ትላንትና ከፓስተር ቶም ጋር እናወራ ነበር። አሁን ለዚህ የተካፈሉት ፓስተርና ምን ያህል እንደምታቃላቅም ራባይ ለአሳይ መሲል አስተኛው ክርስቶስ የሚሆነው መቅደስ ስትራክቸሩን፣ ዲዛይኑ፣ መሰረቱ አልቋል፣ ተሰርቶ አልቋል። እሱን ለመቀበል እስራኤል እየጠበቀች ነው ያለችው። የእስራኤል መንግስት እስከዛሬ ድረስ ኢየሱስ ክርስቶስ ጌታ ነው ብላ የእስራኤል ሕዝብ አያምኑ። ታውቃላችሁ፣ ኤቲስት ናቸው። ሌላ መሲህ ይመጣል እሱ ነው የምንጠብቀው ነው የሚሉት። ያ አሳይ መሲህ ነው፣ አስተኛው ክርስቶስ ነው። ይመጣል፣ እጃቸውን ዘርግተው ይጠብቁታል። ቤተ መቅደሱ ኦልሬዲ እየተሰራ ነው ያለው። ደጅ ላይ ነው ያለው። በኢየሱስ ክርስቶስ መምጣት ደጅ ላይ ነው ያለው። ምንም የሚቀርብን ነገር የለም በዚህ ዓለም ላይ። ወይ እንሄዳለን ወይ እሱ መጥቶ ይወስደናል። ቅድም እና ነው አብም እንዳልኳችሁ
እንኳን ለጥላቻ እርስ በርሳችን ለፍቅርም የሚሆን በቂ ጊዜ የለንም። ነገሮች በጣም እየፈጠሩ ነው ያሉት። የመምጫው ሁኔታዎችን የሚያሳዩ ብዙ ነገሮች እየተፈጸሙ ነው። ውጥረት ውስጥ ነው ዓለም ያለችው። ስለዚህ የዓለምን ውጥረት ለማርገብ እና ለማሳረፍ እና ለመቀየር ኢየሱስ ይመጣል። አሜን። አምስተኛና የመጨረሻው ነጥቤ ለሙታን ትንሣኤ ሊሰጥ ኢየሱስ ይመጣል። በቅርብ ምዕተ ዓመታት ውስጥ በብዙ ሺህ የሚቆጠሩ አማኞች ስለ እምነታቸው ተሰውተዋል። በሁለተኛው የዓለም ጦርነት ወቅት ኮሚኒስቶች ብዙ ክርስቲያኖችን ገድለዋል። በሁለተኛው የዓለም ጦርነት ውስጥ አዶልፍ ሂትለር 6 ሚሊዮን አይሁዶችን ነው የገደለው። በቅርብ ጊዜ ደግሞ ብዙ የእስልምና እምነት ተከታዮች ብዙ አማኞችን ጨፍጭፈዋል፣ ብዙዎችን ገድለዋል። በፍትህ መታጣት ምክንያት ብዙዎች በየዓለሙ በየሀገሩ እየሞቱ ያሉበት ወቅትና ጊዜ ላይ ነው ያለነው። ኢየሱስ ስለ እርሱ ብለው ሰማዕት የሆኑትን ሰዎች እንዲሁ ዝም ብሎ በሰማዕትነታቸው እንዲያልፉ ዝም አይልም። ፍርዱን ሊሰጥ ተመልሶ ይመጣል። አሜን። ይመጣል። የዛሬ 2 ዓመት ወደ ሊቢያ ለመግባት እነዛ ወጣቶች የሚያሳዝኑ ወጣቶች አይታችኋል በቪዲዮ አይደለም? አንገታቸው ሲቀላ እንደዚህ ያደረጉ ሲያርዷቸው የሰው ልጅ ምን ያህል በሰይጣን የተሞላ መሆኑን ያየሁት የዛን ቀን ነው። ሰውን እንደ ዶሮ ሲያርድ ክርስቲያኖች በመሆናቸው ምክንያት ማለት ነው። ፕሮቴስታንት ይሁኑ ኦርቶዶክስ ይሁኑ ካቶሊክ ይሁኑ አላውቅም፣ እሱን አላውቅም፣ የፈለጉት ይሁኑ፣ ግን ክርስቲያኖች ናቸው በመባላቸው ምክንያት ታርደዋል። የእነሱን ደም ለመበቀል ኢየሱስ ይመጣል። አሜን። ዝም አይልም። ለምን? የእውነት ዳኛ ነው እሱ። የፍትህ ዳኛ ነው ኢየሱስ። ዝም አይልም። ስለ ስሙ የተቀሉትን ሰማዕታት ለመበቀል ኢየሱስ ክርስቶስ ይመጣል። ወገኖቼ ሞት እንደሆነ የማይቀር ነገር ነው። በፍጹም የማይቀር ነገር ነው። ወይም ሞተን ወደ እሱ እንሄዳለን ወይንም ደግሞ እሱ ተመልሶ ይመጣል። ስጀምር ያነበብኩት ክፍል ላይ እኮ ስትመለከቱ ምንድነው የሚለው ቃሉ? መለከት ይነፋል ይላል። መለከት ሲነፋ የመላእክት አለቃ ሚካኤል እንደሚሆን አምናለሁ። መለከት ሲነፋ በክርስቶስ የሞቱት ነው የሚለው አስቀድመው ምን ይሆናሉ? ይነሳሉ። እኛ ካልሞትን ደግሞ በሕይወት የምንገኝ ከሆነ ምን እንሆናለን ይላል ቃሉ? እንለወጣለን። የሞቱት ይነሳሉ፣ በሕይወት ያሉት ይለወጣሉ። በደመና ጌታን እናገኘዋለን። ከዛ በኋላ ወደ እርሱ ይወስደናል። ምን ያህል ሰዓት ነው የሚወስደው? በክርስቶስ የሞቱት ሲነሱ በሕይወት ያሉት ሲለወጡ ምን ያህል ሰዓት ነው የሚያሳየው? 1 ሰዓት፣ 2 ሰዓት፣ 3 ሰዓት? ኖ መጽሐፍ ቅዱስ የሚናገረው በቅጽበተ ዓይን የሚለው። ቅጽበተ ዓይን ማለት ምን ማለት እንደሆነ ተመልከቱ። ቅጽበተ ዓይን ማለት ማይክሮ ሰከንድ። በቃ ለእግዚአብሔር የሚሳነው ነገር የለም። ከዛ በኋላ ለ7 ዓመት ከእርሱ ጋር በገነት አብረን እንቆያለን። በምድር ላይ ከዚህ በፊት ታይቶ የማይታወቅ ታላቅ መከራ ይሆናል። the great tribulation። የሚያሳዝን ነው። 2 ሰዎች በአንድ ላይ ይሰራሉ፣ አንዱ ይነጠቃል፣ ሌላው ይቀራል። በአንድ ቤት ውስጥ ክርስቶስን የሚያምኑ ሰዎች ይነጠቃሉ፣ ክርስቶስን ያላመኑ ሰዎች ግን ይቀራሉ። ይህን መጽሐፍ ቅዱስ ይናገራል። አንዳንድ ሰዎች ይጠይቁኛል፣ ለምሳሌ በንጥቀት ሰዓት አይሮፕላን የሚያበረው ፓይለት ቢነጠቅ ሌላው ህዝብ ምን ይሆናል? አላውቅም። ከባድ አደጋ ነው የሚፈጸመው ማለት ነው። ከባድ አደጋ ነው የሚፈጸመው። አሁን ምስቅልቅል ባለ ሁኔታ ውስጥ ትገባለች። ከዮሐንስ ራዕይ ምዕራፍ 6 እስከ ምዕራፍ 19 ያለውን ክፍል ስትመለከቱ በ7 ዓመት ውስጥ የሚሆነው ታላቅ መከራ ነው የሚያሳያቸው። 7 ዓመቱ ሲፈጸም
ጌታ ኢየሱስ ክርስቶስ ሺህ ዓመት በምድር ላይ ለመንገስ ከቅዱሳኑ ጋር ከኛ ጋር አብሮ ተመልሶ ይመጣል። አሜን። ሺህ ዓመት በምድር ላይ እንገዛለን ከክርስቶስ ጋር። ሺህ ዓመቱ ሲፈጸም አዲስ ሰማይና አዲስ ምድር ይቀጥላል። ምን ያህል የታደልን ሰዎች! አሜን። ከጌታ ጋር በ7 ዓመት ውስጥ አብረን በምንሆንበት ጊዜ ስለ አገልግሎታችን ዋጋችንን የምንቀበልበት ጊዜ ነው። ዋጋዬ ከኔ ጋር ነው አይደለም የሚለው? ለእያንዳንዱ ዋጋውን እሰጥ ዘንድ በቶሎ እመጣለሁ ነው ያለው ኢየሱስ። ወንድሞቼና እህቶቼ ሊፍታፕ ላደርጋችሁ እፈልጋለሁ በመንፈሳዊ ነገር ላይ። ማናችንም ከዚህ በኋላ ምን ያህል እንደምንቆይ ስለማናቅ እባካችሁ ተግታችሁ ስሙ። የምትሰሩት ያለ ዓላማ አይደለም፣ ያለ ግብ አይደለም፣ የማልፈውን አክሊል ለማግኘት ነው። አገራችንን እንደርሳለን። ጌታም ደግሞ ያዘጋጀልንን ያንን ትልቅ ክብር ከእርሱ ጋር አብረን እንቀዳጃለን። ከምድር ላይ ምንም ነገር አትጠብቁ። ምንም ሰው አያችሁ አላያችሁ፣ ሰው ተመለከታችሁ አልተመለከታችሁ፣ አፕሪሺየት አደረጋችሁ አላደረጋችሁ፣ ፎርጌት ኢት። ጌታን ብቻ እያያችሁ አገልግሉ፣ ዋጋ ስላላችሁ። ቴዎዶር ሩዝቬልት አሜሪካን ፕሬዝዳንት የነበሩ ጊዜ 2 ሳምንት ቻይናን ጎብኝተው ተመለሱ ወደ ሀገራቸው። የዛን ጊዜ ፕሌን አልነበረም፣ በመርከብ ነው የመጡት። 40 ዓመት ደግሞ ቻይና ውስጥ ሚሽነሪ የነበረ የወንጌል መልእክተኛ በመርከብ ውስጥ ከሳቸው ጋር አብሮ ነው የመጣው ከፕሬዝዳንት ቴዎዶር ሩዝቬልት ጋር። 2 ሳምንት ሀገራቸውን ለቀው የመጡት ፕሬዝዳንት ወደ ሀገራቸው ሲመለሱ በጣም ብዙ ህዝብ ዌልካም ለማለት ፕሬዝዳንታቸው የማርሽ ባንድ፣ ኦርኬስትራዎች፣ ሙዚቀኞች፣ አበባ እቅፍ አበባ እንደገና ባንገት የሚጠለቅ አበባ የያዙ ብዙ ሰዎች ፕሬዝዳንታቸውን ይጠብቁ ነበር። ወደ ደሴቲቱ ሲደርሱ እነዛ ሰዎች ፕሬዝዳንታቸውን ታላቅ አጀብ እና ክብር ተቀበሏቸው። 40 ዓመት ግን ቻይና ቆይቶ የመጣውን የወንጌል መልእክተኛ የላከችው ቤተክርስቲያን እንኳን ዌልካም ልትለው እዛ ቦታ አልነበረች። ተናደደ። ይታለን የሚቀበለኝ ሰው ፕሬዝዳንታቸው 2 ዓመት ቆይተው ነው የመጡት፣ እኔ ግን 40 ዓመት ቆይቼ ሲል ሚስቱ ለምንድን ነው የምታለቅሰው አለችው። አጠገቡ ነበረች። እንዴ ለምን አላለቅስ? ተመልከሽ እኔና አንቺን እንኳን ማንም ሰው እኮ እንኳን ደህና መጣችሁ አላለን። ፕሬዝዳንታችን እኮ 2 ሳምንት ቆይቶ ነው የሁሉ ቤት ሰበሰበው። እኔ እንዳውም ጌታ ካልተናገረኝ በስተቀር ወደ ቤት አልገባም ማለት። አንድ ኮርነር ላይ ጥግ ይዞ መጸለይ ጀመረ። እሷን ሌላ ቦታ ትቷት አንድ 15 ደቂቃ ያህል ከጸለየ በኋላ ከጸለየበት ብድግ ብሎ ተነሳና ወደ እሷ እየሮጠ ሄደ። ምን አገኘ ደግሞ አለች። ጌታ ተናገረኝ አላት። ምን አለህ አለችው። ይሄ ሁሉ አጀብ ለፕሬዝዳንቱ ሲደረግ ላንተ ያልተደረገልህ አገርህ ስላልደረስክ ነው አለኝ ጌታ። አገርህ ስትደርስ ግን እልፍ አእላፋት መላእክት በታላቅ ክብርና ወደብ ይቀበሉሃል አለኝ ጌታ። ሃሌሉያ። አገራችን አልደረስንም። አገራችን ስንደርስ ጌታችን ሲመጣ ግን በክብር የሚቀበሉን ብዙ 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 ነገሮች ይሆናሉ። ለዛ እንዘጋጅ፣ ለዛ እንታጠቅ፣ ለዛ እንቁም። እግዚአብሔር ይባርካችሁ። እንገናኛለን። ዳግም እዚህ ባንገናኝ እዛ እንገናኛለን። ትዝ ይልሃል ትሉኛላችሁ። እንገናኝ እኮ ብለን ነበረ፣ ያው ተገናኘን ትሉኛላችሁ። ሁላችንም ጌታ ለዚህ ያብቃን። ቆመን ከፓስተር ጋር አብረን እንጸልያለን። ዛሬ ምናልባት ጌታን የማታውቁ ሰዎች ካላችሁ እባካችሁ ምንም ዝም ብላችሁ ቤተክርስቲያን የምትመጡ እንዲሁ ብቻ የምትመጡ ሰዎች ካላችሁ ፈጽሞ ግንኙነታችሁን ከጌታ ጋር እንድታደርጉ አሳስባችኋለሁ። እሱ ሳይመጣ በፊት እናንተ ተዘጋጅታችሁ ጠብቁት። የሚመጣበትን ሰዓትና ቀኑን አናውቅም፣ ግን ነቅተን እንጠብቀው። ኢየሱስ ይመጣል። አሜን። ማራናታ። ጌታ ኢየሱስ ቶሎ ይመጣል። ኢየሱስ በክብር ይገለጣል። ሙሽራችን ሊወስደን ይመጣል። ኢየሱስ ክርስቶስ በክብር ይመጣል። እግዚአብሔር የተባረከ ይሁን።